የተቸገሩ ወገኖችን በመርዳት አስቸጋሪ ጊዜያትን በመተባበር ማለፍ እንደሚገባ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ተናገሩ። የዞኑ ወጣቶችና ስፖርት መምሪያ ከ10 ሚሊዮን ብር በላይ ግምታዊ ዋጋ ያላቸውና ከ15 ሺህ በላይ ተማሪዎችን ተጠቃሚ የሚያደርጉ የትምህርት ቁሳቁስ አሰባስበዋል። ተጨማሪውን አብረን እንከታተል። የደቡብ ወሎ ዞን የበጎ ፈቃድ አስተባባሪ ኮሚቴ በክረምት ወራት ሲያከናውኗቸው ከቆዩ ተግባራት መካከል አንደኛው የትምህርት ቁሳቁስ ማሰባሰብ ነው። እነዚህን የተሰባሰቡ የትምህርት ቁሳቁስ ዞኑ በኩታበር ወረዳ በመገኘት ለተፈናቃይ ተማሪዎችና አቅመ ደካሞች የመስጠት ተግባርን አከናውኗል። የኩታበር ወረዳ አስተዳዳሪ አቶ ጀማል ይመር በክረምቱ በበጎ ፈቃድ አገልግሎት ልዩ ልዩ ተግባራት ሲከናወኑ መቆየታቸውን ጠቅሰዋል። በቁጥር 2.8 ሚሊየን የሚሆኑ በ23ቱም ቀበሌዎች ወጣቶቻችን ችግኝ የተከሉበት ሂደት ነው ያለው። 3.5 ኪሎ ሜትር መንገድ የተጠገነበት ሁኔታ ነው ያለው። ከተማዎቻችን ላይ ወጣቶቻችን እንደምታውቁት ከማህበረሰባችን በማሰባሰብና ቆርቆሮና ቢስማር በመግዛት የከተማው ወጣትን በማስተባበር ወደ 9 ቤቶች በአዲስና 16 ቤቶች ደግሞ ጥገና በማድረግ እዚሁ ወረዳችን ላይ በበጎ ፍቃድ የተሰሩበት ሁኔታ እንዳለ ታውቃላችሁ። 53 ደርዘን ደብተር፣ 155 ባኮ እስክርቢቶ ተሰብስቦ ለማሰራጨት የተሞከረበት ነባራዊ ሁኔታ ነው ያለው። በደቡብ ወሎ ዞን የበጎ ፍቃድ ስራው በትኩረት ሲተገበር እንደቆየ የገለጹት የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ጀማል ሞላ የተሰበሰበው የመማሪያ ቁሳቁስ ከ15 ሺህ በላይ ተማሪዎችን ለመደገፍ ያስችላል ነው ያሉት። በጥቅሉ ከ10 ሺህ በላይ ደርዘን ደብተር እና 1 ሺህ ፓኮ እስክርቢቶ ለተማሪዎች አገልግሎት የሚሆን የተሰበሰበበት ሁኔታ ነው ያለው። ይሄ አሁን በእጃችን ላይ ያለው ሀብት 15 ሺህ ተማሪዎችን ሊያስጠቅም ይችላል ማለት ነው። እንግዲህ ይህንን ሀብት በገንዘብ ስንተመን ከ10 ሚሊዮን በላይ የሚያወጣ ሀብት መሰብሰብ የተቻለበት ሁኔታ ነው ያለው። የትምህርት ቁሳቁሱን የማሰባሰብና የማሰራጨት ስራው ተጠናክሮ እንደሚቀጥል መምሪያ ኃላፊው ጠቅሰዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በበኩላቸው ተማሪዎች የትምህርት ፍላጎት እያላቸውና ወላጆች የማስተማር ሀሳብ የኖሯቸው በትምህርት ቁሳቁስ እጥረት ምክንያት ትምህርታቸው እንዳይስተጓጎል ሲሰራ መቆየቱን ተናግረዋል። ይህም ፕሮግራም ዛሬ ብቻ ሳይሆን በባለፉት ዓመታትም ስንሰራ ቆይተናል። በጣም ብዙ ተማሪዎችን እርዳታ እየተደረገላቸው ትምህርታቸውን እንዲከታተሉ ለማድረግ የሚያስችል ስራ ተሰርቷል። ከዛም አለፍ ባለ መንገድ አንዳንድ ተማሪዎች ሙሉ ወጫቸውን ችለው የሚያስተምሩ ተቋማቶችን በዞናችን ውስጥ እንዲፈጠሩ በማድረግ ከ600 በላይ ተማሪዎችን የወረዳ ተቋሞቻችን ተረክበው ልጆቹን አመቱን ሙሉ ልብሳቸውንም ምግባቸውንም የትምህርት ቁሳቁስም እያገዙ የትምህርት ስራቸውን እንዲቀጥሉ ለማድረግ የተጀመረ ስራ አለ። የዜጎችን የመተባበርና የጋራ አቅም በመጠቀም የተቸገሩ ወገኖችን የመደገፍ ባህል አጠናክሮ የአገር ባለውለታ ልጆችን መፍጠር ይገባልም ብለዋል። የሚቸገሩ ዜጎች አሉ፣ ደግሞ ከዛ ተረፍ ያለ ሀብት ያላቸው ዜጎቻችን ደግሞ አሉ። ይሄን አቅም አቀናይተን በጋራ ሆነን እየተባበርን እየተጋገዝ ችግሮቻችንን እየቀረፍ የሚማሩ ልጆችም እንዲማሩ እያደረግን የተቸገሩ ወገኖቻችንን እየረዳን የመጓዝ ባህላችን አሁንም ተጠናክሮ ሊቀጥል ይገባል ማለት ነው። እንዲህ ስናደረግ ነው ክፉ ጊዜያትን ልንሻገር የምንችል። ከተለያዩ አካባቢዎች ተፈናቅለው በኩታበር ወረዳ የሚገኙ ለልጆቻቸው የትምህርት ቁሳቁስ ድጋፍ የተደረገላቸው ወላጆችም ምስጋናቸውን አቅርበዋል። ሞራል ይሰማኛል። መንግስት እንዲህ ያለን ውይ ለእኛ ለድሃዎች በጣም የሚያስደስተን በጣም ነው ብዬ በጣም ደሰታለሁኝ። ይህን ቶሎም ተብለን ደግሞ ይህንን እንትኑን ማየታችንን በጣም ደስ ይለናል። ለሰጭ አላህ ይጨምርልን፣ አላህ ይስጥልን፣ ከፍ ያለ ሁሉን ነገር ያደርግልን፣ ላዛኝ ይዘንልን። ጥቂት በጎ ሰዎች የበርካቶችን ህይወት ያሻሽላሉ።